ወዳጆቼ እንዴት ናችሁ? ሰላም ለእናንተ ይሁን። አሁን ደግሞ ባለፈው ፕሬሲደንስ ኔትወርክ አናሊሲስ ካቆምኩበት እቀጥላለሁ። ባለፈው ክላስ ላይ እንዴት ፕሬሲደንስ ኔትወርክ አናሊሲስን በኤክሴል ዴቨሎፕ እናደርጋለን፣ ከዛ ደግሞ ሪሌስ ስታርት ታይም፣ ሪሌስ ፊኒሽ ታይም፣ ሌተስት ስታርት፣ ሌተስት ፊኒሽ ታይም፣ ቶታል ፍሎትን እንዴት ኮምፒውት እናደርጋለን የሚለውን አይተናል። ዛሬ ደግሞ እንዴት ነው ዲሌይ ወይም ላግ ታይም ሲጨመርበት እንዴት ኮምፒውት እናደርጋለን የሚለውን እናያለን። ስለዚህ ባለፈው እንደነገርኳችሁ ማንኛውም አክቲቪቲ ስታርት አክቲቪቲ ከሆነ ሪሌስ ስታርት ታይሙ 0 ነው የሚሆነው። እዚህ ጋር ምን ጽፎ ሪሌስ ስታርት ነው፣ ዱሬሽን ነው፣ ሪሌስ ፊኒሽ ነው፣ ሪሌስ ላተስት ስታርት ነው፣ ቶታል ፍሎት ላተስት ፊኒሽ ነው። ስለዚህ ሪሌስ ስታርት ታይሙ ለመነሻ አክቲቪቲዎች 0 ነው። ሶ ሪሌስ ፊኒሹ ደግሞ ዱሬሽን ፕላስ ሪሌስ ስታርት ታይም ሲሆን 0 ይሆናል፣ 8 ይሆናል ማለት ነው። በት አክቲቪቲ ቢ ጋር ስንመጣ ሪሌስ ስታርት ታይም ፎር አክቲቪቲ ኢዝ 8 ለምንድነው እዚህ ጋር ሪሌሽንሺፖች ተገልጸዋል፣ ሌሎቹ ጋር ተጽፈዋል፣ ግን እዚህ ጋር ምንም አይነት ሪሌሽንሺፕ አልተጻፈም። ባይ ዲፎልት አልተጻፈም ማለት ምን ማለት ነው? it is relationship is finished to start ነው ማለት ነው። ሪሌሽንሺፖቹ so finish to start ማለት ምን ማለት ነው? አክቲቪቲ ቢ and a መሃል ያለው ሪሌሽንሺፕ finish to start ነው። ያ ማለት አክቲቪቲ a ሳያልቅ አክቲቪቲ b አይጀምርም ማለት ነው። ስለዚህ አክቲቪቲ a የሚያልቀው በ8ኛው ቀን ነው። ስለዚህ አክቲቪቲ ቢ መጀመር የሚችለው ከ8 ቀን በኋላ ነው ማለት ነው። ሶ earliest finish time for activity B is 8 plus 7 is equal to 15። እዚህ ጋር ኮምፒውት እናደርግ። እዚህ ጋር እንዳንሰራ ሁለት አይነት ፓዝ ነው ያለን፣ በዚህም የሚመጣ ፓዝ ስላለን ስለዚህ እቺኛዋን እንስራት። አክቲቪቲ ዲ ጋር ስንመጣ ደግሞ አሁንም ሪሌሽንሺፑ finish to start ነው። the relationship is finish to start but ያ ማለት አክቲቪቲ ኤ 8ኛ ቀን ላይ እንዳለቀ ዲ መጀመር ሲገባው 2 ቀን ዘግይቷል። ላግ ታይም ማለት ኔጌቲቭ ኦቨርላፕ ነው ወይንም ዌቲንግ ታይም ነው። መጀመር ከሚገባው ሰዓት በኋላ ጀምሯል ወይም ዲሌይ አድርጓል ማለት ነው። በ8ኛ ቀን መጀመር ሲገባው 2 ቀን ዘግይቷል። ስንት ሆነ? 10 አይሆንም። ሶ earliest finish time for D is 20 that means 10 plus 10 is equal to 20 to compute for C ጋር ስንመጣ we have two paths። በዚህ A ሲን እንያት A ሲን ስና activity C release start time for activity C 8 it is 8 ነበር መሆን የነበረበት ግን በ8ኛው ቀን ማለቅ መጀመር ሲገባው አንድ ቀን ዲሌይ አድርጓል። ስለዚህ ስንት ሆነ? 9 ሆነናል። በዚህኛው ፓዝ ስንመጣ ደግሞ the relationship between D and C ምንድነው? finish to finish ነው። ሁለቱም እኩል ማለቅ ያለባቸው አክቲቪቲዎች ናቸው። ያ ማለት አክቲቪቲ ዲን ኮምፒውት ስላደረገን ማለቂያ ቀኑ 20 ነው አይደል? አክቲቪቲ ሲ በ20 ቀን ማለቅ አለበት ግን 4 ቀን ይዘጋያል። ስንት ይሆናል? 24 ይሆናል። እዚህ ጋር ማየት ይችላልላችሁ። 24ን እዚህ ጋር አግኝተናል አይደል? 24ን ካገኘን በኋላ 24 ሲቀነስ 11 አድርገን earliest start time of 2 ማግኘት እንችላለን። እዚህ ጋር ኮምፒውተር ያለው ማየት ይችላልላችሁ። እዚህ ጋር 24 earliest finish time 24 20 ሲደመር 4 አድርገን 24 አገኘን። then earliest start time ደግሞ earliest start time earliest finish time minus duration ስለሆነ 13 ይመጣል። we have 2 earliest start time so we will take the maximum of the 2 ማለት ነው። ከሁለቱ ማክሲማሙ ስንት ይሆናል ማለት ነው? 13 ይሆናል። then 13 ሲደመር 11 is equal to 24 አይሆንም? 24 ይሆናል ማለት ነው። 24 ይሆናል። ከዛ በዚህኛው ደግሞ ኤፍን መስራት እንችላለን። ኤፍ አሁንም ሌላ እንትን ስለሌላት ሌላ ፓዝ ስለሌላት the relationship between D and F is አሁንም finish to start ነው። በ20ኛ ቀን ላይ እንዳለቀ ኤፍ መጀመር ሲገባው 4 ቀን ይዘጋያል አሁንም። ስለዚህ ስንት ይሆናል? 24 ይሆናል። so 24 ሲደመር 4 it is 28 ይሆናል ማለት ነው። በዚህ ደግሞ እቺኛዋን እንስራት። አሁንም እቺ ደግሞ ሁለት አማራጭ ነው ያላት። በዚህ ስንመጣ አክቲቪቲ ኢ አንድ ቻንስ ምንድነው? ስታርት ቱ ስታርት ነው። አክቲቪቲ ቢ እና ኢ መሃል ያለው ያ ማለት ሁለቱም እኩል ነው መጀመር ያለባቸው። ስለዚህ አክቲቪቲ ቢን ኮምፒውት አድርገናል። በ8ኛ ቀን ነው አይደል? earliest start time መጀመር የሚገባው ኢም በ8ኛ ቀን መጀመር ሲገባው ግን 4 ቀን ይዘጋያል። ስለዚህ ስንት ይሆናል? 12 ይሆናል። እዚህ ጋር መጣችሁ ማየት ይችላልላችሁ። 12 በዛኛው ፓዝ ስንመጣ 12 ሆነ አይደለ? በዚህኛው ፓዝ ስንመጣ ደግሞ ሁለት አይነት ኦፕሽን አለን። አሁንም ስታርት ቱ ስታርቱን ስናየው
E እና C እኩል መጀመሪያ ያለባቸው አክቲቪቲዎች ስለሆኑ 13ኛ ቀን ላይ መጀመር ሲገባው ስንት ቀን ዲሌይ ያደርጋል? 7 ቀን ዲሌይ ያደርጋል። ስለዚህ 13 ሲደመር 7 13 ሲደመር 7 እኩል ይሆናል 20 13 ሲደመር 7 እኩል ይሆናል 20 ሶስተኛ ኦፕሽን earliest start time ቱን አገኘ ሶስተኛ ኦፕሽን ደግሞ finish to finish ነው አክቲቪቲ C እና አክቲቪቲ E እኩል የሚያልቁ ቢሆን ይላል ስለዚህ ሲን ኮምፒውት ስላደረግን በ24ኛው ቀን ኢም ማለቅ ሲገባው 5 ቀን ይዘጋያል ስለዚህ ስንት ይሆናል 24 ሲደመር 5 ዲተርማይን ያደረግን ያለነው ግን earliest finish ነው ምክንያቱም finish to finish ስለሆነ ማለቂያ ቀኑን ነው ሎክ እዚህ ጋር ማየት ይችላልላችሁ ስለዚህ 24 ሲደመር 5 ስንት ይሆናል 29 ከዚህች ላይ ደግሞ earliest start time 3ን ኮምፒውት ማድረግ እንችላለን earliest start time 3 ማለት earliest finish time minus duration አድርገነው 12 ስለዚህ አሁን 3 የስን አላገኘንም 12 20 and 17 ስለዚህ ከሶስቱ ደግሞ the maximum one is 20 እናገኛለን ማለት ነው 20 እናገኛለን so earliest finish time for E is 32 ይሆናል በዚህኛው ስንመጣ ለጂ አሁንም ሁለት ፓዝ ነው ያለው በዚህኛው ምን መጣ ከሆነ finish to start relationship ነው አክቲቪቲ C እንዳለቀ G መጀመር ሲገባው 3 ቀን ይዘጋያል ስንት ይሆናል 27 እናስቀምጣት ኦኬ 27 ኮማ በዚህ ፓዝ ደግሞ ስንመጣ finish to finish ነው 32ኛ ቀን E እና G በ32ኛ ቀን ማለቅ ሲገባቸው G ግን 8 ቀን ሙሉ ይዘጋያል ስለዚህ ስንት ሆነ 40 ይሆናል ከ40 ላይ 6 እንቀንሳለን ሉክ ሂር 40 ይሆናል 40 ይመጣልናል 32 ሲደመር 8 40 ሲቀነስ 6 ደግሞ earliest start time 34 ስለዚህ we have to earliest start time 27 and 34 the maximum of the two is 34 maximum of the two is 34 so earliest finish time is equals to 40 34 plus 6 is equal to 40 again እዚህ ጋር ስንመጣ ደግሞ አክቲቪቲ H ሁለት ፓዝ አለው አንደኛው ፓዝ ይሄ ምንም አልተጻፈበትም ማለት by default finish to start ነው MS ፕሮጀክት ላይ በደንብ በዲቴል አሳያችኋለሁ ስለዚህ 28 አለን ማለት ነው 28ን ኮማ ብላችሁ ያዙልኝ እንደገና ደግሞ ከጂ ጋር ያለው ሪሌሽንሺፑ ምንድነው ሁለቱም እኩል መጀመር ሲገባቸው አክቲቪቲ H ግን 5 ቀን ይዘጋያል ስለዚህ 34 ሲደመር 5 ስንት ይሆናል ማለት ነው 39 maximum of the two is what 39 maximum of the two is 39 plus 5 is equals to 44 okay the last activity ጋር ስንመጣ ደግሞ activity I and H their relationship is start to start that means እኩል መጀመር ያለባቸው አክቲቪቲዎች ናቸው በ39ኛ ቀን ይሄን መጀመር ሲገባው ግን it delays for 3 days ስለዚህ 3 ቀን እንደምርበት ስንት ይሆናል 42 ይሆናል ማለት ነው 42 ሲደመር 8 50 ይሆናል ዜን አሁንም የመጨረሻ አክቲቪቲ ስለሆነ latest finish time ኮምፒውት እናደርግ 50 then latest start time is equals to latest finish time minus this is equal to 50 minus 8 enter 42 ይሆናል ማለት here እዚህ ጋር ደግሞ አሁንም latest start time ዲተርማይን እናድርግ ምክንያቱም ሪሌሽንሺፓቸው start to start ስለሆነ here this is equal to 42 minus 3 is equal to enter so 44 ነው ይሄ ደግሞ this is equal to latest finish time is equal to latest start time plus what duration enter 44 ይሆናል ማለት ነው እዚህም ስንመጣ the relationship is start to start so 39 minus this is equal to 39 minus what 5 enter 34 earliest finish time is equal to what earliest start time plus it is duration enter 40 and እዚህ ጋር ስንመጣ አሁንም the relationship is finished to start ስለሆነ ምንም ያስቸግረን ነገር የለውም 39 ነው but latest start time is equal to what latest finish time minus duration enter
35 ይሆናል ማለት ነው። እዚህ ጋር እንዳንመጣ ግን ሁለት ፓዝ ነው ያለን። እዚህ ጋር ደግሞ እንምጣ። እዚህ ስንመጣ we have what finish to finish relationship, so 40 minus 8 is equal to 32. 40 minus 8 is equal to 32. Earliest latest start time is equal to 32 minus its duration enter 20, it is equal to 20 ይሆናል ማለት ነው። ከዛን አሁን ደግሞ እዚህ ጋር ሲ ጋር ስንመጣ አሁንም ወደ ኋላ ነው ኮምፒውት ያደረገን ምን መጣው finish to start ስለሆነ በዚህ ያስቸግረናል። አክቲቪቲ ኤፍ አክቲቪቲ ሲ እዚህ ጋር ማየት ትችላላችሁ። በዚህ ስንመጣ ከሆነ 34 ሲቀነስ 3 31 እናገኛለን። 31 በዚህ እንደገና ምን መጣ ከሆነ finish to finish ስለሆነ 32 minus 5 that means 27 and start to start ስለሆነ ደግሞ 20 minus 7 ያ start to start 20 minus 7 32 minus 5 ብለናል። 20 minus 7 you will get 13 that is latest start time, but latest finish time ለማወቅ ደግሞ plus 11 ስናደርገው 24 so the minimum of 31 27 and 24 is ስንት ነው 24 so latest start time is equals to ሚኒመሙን የምንወስደው በነገራችን ላይ የlatest starቱንም ዲተርማይን አድርገን latest finishኑንም ዲተርማይን አድርገን የሚመጣልንን ሚኒመም ነው የምንወስደው is equal to latest start time minus its duration is equals to enter. እዚህ ስንመጣ ግን ሁለት ኦፕሽን አለን። በዚህኛው ፓዝ ከመጣን finish to start relationship ስላላቸው 35 ሲቀነስ 4 31 ይመጣል አይደለ? አሁንም ይሄኛው finish to finish ነው። finish to finish ስለሆነ 24 minus 4 is equals to 20. this is the minimum of 20 and 31. the minimum of 20 and 31 the minimum of 20 and 31 is 20 but latest start time is equal to 0 ኮምፒውተር ያለው ግን እንዲገባችሁ ይሄ ነው የሚሰራው 20 minus its duration enter that means 10 and 20 ይመጣል ማለት ነው። እዚህ ጋር ስንመጣ ግን start to start relationship አለው 20 ሲቀነስ 4 here is equals to 20 minus 4 is equals to 16 but latest finish time is equals to this plus what its duration enter that is 23 okay በዚህ እንዲህ ስንመጣ finish to start ስለሆነ 10 ሲቀነስ 2 it is equal to 8 ይሆናል ማለት ነው። በዚህ ከመጣን ደግሞ 16 ይሆናል አያችሁ። በዚህ ከመጣን ደግሞ ስንት ይሆናል 12 ይሆናል። ከሶስቱ ትንሹ ደግሞ ስንት ነው 8 ነው። 10 ሲቀነስ 2 8 13 ሲቀነስ 1 12 16ን እንዳለ እናመጣለን። the minimum one is 8 but here is this is 8 minus 8 is equal to ይሄን ይመጣል ማለት ነው። በእንዲህ አይነት እንሰራለን ማለት ነው። በጣም ቀላል ነው። ደጋግሞ መስራትን ብቻ ነው የሚፈልገው። ስለሰማችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ ሼር እና ሰብስክራይብ ማድረግ አትርሱ። thank you